ዛሬ ስለ ኳስ ተጫዋቾች ሚሊዮን ነው ሰው የሚሰማው። አይገርምም? እንትና እኮ በዚህ ያህል ሚሊዮን ብር ተሸጠ። ወጣቶች እያየን ነው ምን የሚሉ ድረስ ዩሮፕ መግባት አለብኝ ወይ መሞት አለብኝ። ለኢልም እኮ አይደለም ይሄ ሂጅራው እኮ ለኢልም አይደለም ለዲን አይደለም። ዩሮፕ ገብቼ ዶላርማ ቀኔ መተቆስ አለብኝ። አዎ የጀሃነብ ሰዓት ይተኩስ ይሆናል። በዚህ መንገድ ከሞትክ ሸሪዓን ሳታቅ ጌታን ሳታቅ ከሞትክ የሳትን መንገድ እኮ ነው እየሄድክ ያለው። አላህም በምን አውቀህ ነው የምታመልከው? ሊቢያ ላይ መርከብ ላይ ሊያዙ ሲሉ ወይ ሞት ወይ ሽረት ብለው ውሃ ውስጥ ህይወታቸው የሚያጠፉ ሰዎች አሉ። ያ አኺ ትልቁ ችግርህ መብቃቃት ነው። እነዛ ምርጥ ሶሃባዎች በትንሽ ነገር ነበር የሚብቃቁት። አሊ እብን አቢ ጣሊብ ምን ይላሉ ስለ ተቋ? ተቋ ማለት አላህ መፍራት ማለት ብለው ሲተረጉሙ ምን አሉ? አልስትዕዳዱ ሊየውም ራሒል ወልቀናቱ ቢልቀሊል ወልዐመሉ ቢተንዚል። በትንሽ መብቃቃት ነው አሉ። ተመልከት ዛሬ ምን ሰራውን ቤት ይሁ ያለን ልጆች ደግሞ ቁጠራቸው። ልጆቹ ራሱ ወጥተው አይጨርሱትም። ማይታወቁ ክፍሎች አሉ ተሰርተው ከአመት አንድ አለቀ ይህም ክፍል አለ። ነቢዩ ሰለላሁ አለይሂ ወሰለም ግን ለይል ሊሰግዱ ሲነሱ ሱጁድ ሲወርዱ የአይሻን እግር እየገፉ ነበር ቦታ አልበቃ ብሎ ሱብሃነላህ ሱብሃነላህ። ዛሬ ከአንድ አልፎ ሁለት የፊልድ አንድ መኪና የከተማ አንድ መኪና ተስማልኝ። በአመት አንዴ እንዴት ነው ቫኬሽን ማንሄደው? የት ዱባይ ዊ ሃቭ ቱ ኢንጆይ። ሰዎች ወደ ዑምራ ነበር የሚሄዱት ወንጀላቸውን ለማሳበስ። ኢልሙ ወዳለበት ቦታ ነበር የሚካሄደው። በብር ስክር ብሎ ሰው በዛው ሞት መጥቶ እንዳማረው ያ ብር ይዞበት ሄደ። መብቃቃት ባለችን መብቃቃት። ከፈጅር በኋላ ምንድን ነው የምንለው? አላሁመ ኢኒ አስአሉከ ዒልመን ናፊያ። በባዶ ሆዳችን እኮ ነን። ልብ በል ፈጅር ላይ ቁርሱ የሚበላ ሰው አለ እንዴ? የለም። በባዶ ሆድ መስጂድ መተን ምን እንላለን? እንዳሰላመትን አላሁመ ኢኒ አስአሉከ ዒልመን ናፊያ፣ አላህ ወይ ጠቃሚ እውቀት ስጠኝ። ወሪዝቀን ጦይባ፣ መልካም የሆነች ሲሳይን ስጠኝ። ይሄ ማለት ከደረጃ ሀ ወደ ደረጃ ለ ታክስ ከፋይነት ተሸጋግረሃል ማለትን አይደለም የሚያስይዘው። ዛሬ ሰው በዚህ ነው የሚለካው። በቃ ጦይባ ትሁንልህ እንጂ ለአንተ ስጋህንም የሰጠህ ቀን አልሐምዱሊላህ፣ ሽሮህንም የሰጠህ ቀን አልሐምዱሊላህ፣ ልጅም የሰጠህ ቀን አልሐምዱሊላህ፣ የሞተብህም ቀን ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ምንድነህ ማለት ነው? ለአላህ ጌትነት እጅ ሰጥተሃል። በድህነቱም በሀብቱም ችለህበታል። ወአመለ ሙተቀበላ፣ አንተ የምትቀበለውን ስራ አሰራን። ሰው ይለፋል ጧት ተነስቶ፣ አንተ የምትቀበለውን ስራ አሰራን። ይሄ ነው ከፈጅር በኋላ የሚባለው። ልብ በል ዛሬ ሰዎች ስለ ገንዘብ ያላቸው አስተያየት ሊቀየር ይገባል። ሰው ሰላም ለማለት ተብሎ ይታያል። ሁሉም ጓደኛ አድርጎ የሚይዘው ማን ነው? ይህ ሰውዬ እንደኔ ነው ወይ? ከኔ ጋር ይሄዳል ወይ? ከአንድ እናት ከአንድ አባት የተወለዱ ወንድማማቾች እኮ እያየን ነው። ሀብታምና ድሃወ ሀብታም የተባለው በዚህ ዱንያዊ ሀብት ያለው ምን ሲያደርግ እያየን ነው? የሚውለው ከማይጠቅሙት ሰዎች ጋር ቢሞት ግን እነዛ ሰዎች መጥተው አይደሉም አውረቱ የሚሸፈኑለት። ያው የድሃው ከእናት ከአባቱ የተወለደው ይደወልለታል። መቼ? የሀዘን ቀን ወንድምህ ሞቷል ይባላል። መጥቶ የወንድሙን ሰገራ ያጥባል፣ ብልቱን ያጥባል፣ ይገንዘዋል፣ ይቀብረዋል። ብር ሲፈልግ አላህ ለሚሰጠው ለፈተና፣ ያው ለፈተና እኮ ነው የሚሰጠው። ሲፈልግ ደግሞ ከፈለገው ላይ የሚወስደው። ሰዎች በገንዘብ የተነሳ እንዴት ሲደረግ ነው አማኙን ወደ ታች የሚያደርጉት ከሃዲውን የበላይ የሚያደርጉት? ሀብታም ሲያገኙ እሱን ሰላም ለማለት መሽቆጥቆጥ አላየም? እገሌ እኮ የዚህ ሪዞርት ባለቤት ነው። ልጨብጠው ፈርሙልኝ ፈርሙልኝ፣ እጅን ስጠኝ አኺ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ሙስሊሞች አይገናኙም አሉ። እስቲ ቦታ እንስጠው የእሳቸውን ቃል። እጅ ለእጅ አያያዙም አሉ። እስኪ ላቀቁ ድረስ ወንጀላቸው እየታበሰ ቢሆን እንጂ የት ነው ያለ ነው እኛ ያየዋል። በቃ የማይመጥነው ከሆነ ሰላም ብሎት አያልፍም፣ ጀርባውን ሰጥቶ ያልፋል። ገንዘብ አልጠየቀ። ገንዘብስ ቢጠይቀ ላማኝ ወንድምህ አልሰጥም ትላለህ? እዛ ግን ይወጣልሃል ታክስ፣ ያልከፈልከው ይሄን ያህል ሚሊዮን ብር፣ ለዚህ ዓመት ይሄን ያህል ዴሜሬጅ፣ ይሄን ያህል ለንትን፣ ይሄን ያህል ለንትን፣ ይሄን ያህል እያስታወከህም ትከፍላታለህ።